ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ላሳያቸው የመጣሁት ዩትባችንን እንዴት አድርገን ማጽዳት አለብን የሚለውን አብረን የምናይ ነው የሚሆነው። ዩትባችንን ካላጸዳን የእኛንም ሆነ የሌሎችን ሰዎች ቪዲዮ ሰዓት አይዝላቸው ማለት ነው። ምክንያቱም ሳናጸዳ እራሱን ደጋግመን ብናይ ምንም አይነት ጥቅም የለውም፣ ልፋት ነው ማለት ነው። ስለዚህ እንዴት አድርገን ነው የምናጸዳው የሚለውን ስንመለከት ቀጥታ ዩቲዩብ ላይ እንገባለን። ዩቲዩብ ላይ ስንገባ ምን ላይ ነው የሚወስደን? ቀጥታ ሆም ላይ ነው የሚወስደን ማለት ነው። ዩቲዩቡ ሆም ላይ በሚወስደን ሰዓት እኛ ምንድን ነው የምናደርገው? ይኸው እዚህ እንደምትመለከቱት የአካውንታችን ፕሮፋይል ፊደል እዚች ጋር ጥግ ላይ ትኖራለች። ፎቶ ካለ ፎቶውን ነው የምንጫ ነው። ፎቶ ከሌለ ደግሞ ያው ስፔሊንግ፣ የመጀመሪያውን ስፔሊንግ ማለት ነው የሚያመጣው። ከዛ እሱን እንነካለን ማለት ነው። ይኸው እዚህ በምንነካ ሰዓት አካውንት ውስጥ ያሉትን አጠቃላይ መረጃዎች ነው ይሄ እንዳለ እያመጣ ያለው። ከዛም ውስጥ እኛ መርጠን የምንነካው የቱን ነው? እዚህ ጋር ሴቲንግ የሚለውን ማለት ነው። ሴቲንግ የሚለውን እዚህ ጋር ክሊክ ስናደርግ ምን ያመጣልናል? አጠቃላይ ደግሞ በሴቲንግ ውስጥ ያሉትን መረጃዎች ያመጣል ማለት ነው። እኚህ ሁሉ በሴቲንግ ውስጥ የተጠቃለሉ ናቸው። ከዛም ውስጥ እኛ የትኛውን ነው የምንነካው? እዚህ ጋር ሂስትሪ ኤንድ ፕራይቬሲ የሚላለ እሱን እንነካለን። እሱን ስንነካ እዚህ ጋር ምን ያመጣል? ክሊር ዋች ስቶሪ እና ክሊር ሰርች ስቶሪ ይላል። እዚህ ጋር ክሊር ዋች ስቶሪውን የሚለውን እንደዚህ ስንነካ ደግሞ አጠቃላይ እዚህ ጋር ለምን እንደሆነ ምናምን ጽፎ እዚህ ማጥፊያ አለ። አይ አላጠፋ የሚቀመጥም ካላችሁ ደግሞ ይሄ ካንስል የሚለውን ትነካላችሁ ማለት ነው። አይ ይጽዳልኝ በፊት ያየውበት ቪዲዮ ነው ምናምን ካላችሁ ደግሞ ይኸው እዚህ ጋር እንደምትመለከቱት ማለት ነው ክሊር ዋች ስቶሪ የሚለውን እንትነኩታላችሁ። እንደሱ ይህንን ስትነኩ ምን ይመጣላችኋል? እዚህ ጋር አጽድቻለሁ ብሎ ይኸው እና እዚህ ጋር ክሊር ዋች ስቶሪ ክሊርድ ይላል። ከዛ እዚህ ጋር ደግሞ ስትመለከቱት ክሊር ሰርች ስቶሪ ይላችኋል። ክሊር ሰርች ስቶሪ የሚለውንም እንደገና ትነኩታላችሁ። ስትነኩት ምን ያመጣላችኋል? እዚህ ጋር ያለውን አጠቃላይ ማብራሪያ ያብራራ እና እዚህ ጋር ካልፈለጋችሁ አላጠፋምን ካላችሁ ካንስል ማድረግ ትችላላችሁ። ግን እኛ ማጽዳት ስለምንፈልግ ምኑን እንነካለን? ክሊር ሰርች ስቶሪ የሚለውን እንነካለን ማለት ነው። ከዛ ያው እንደምትመለከቱት ሲጨርስ ያው እዚህ ጋር እንደምታዩ ሰርች ስቶሪ ክሊርድ ብሎ ይጽፋል እዚህ ጋር። ይህን እንደዚህ ካደረገ በኋላ ሁለቱንም አጽድቶልናል ማለት ነው። ስለዚህ ዩቱባችንን ሄደን ሰርች ብናደረግ ምንም አይነት ነገር አያመጣም ማለት ነው። ገና እንደ አዲስ ነው የፈለግነውን ነገር እዚህ ጋር የምንጽፈው፣ ቪዲዮ ማየትም ከፈለግን የምናየው ማለት ነው። አሁን ይህን ብትነኩት ምንም አይነት ቪዲዮ ያየነው ስለሌለ ስላጸዳ እንትን ባዶ ነው የሚያደርገው። ግን መጀመሪያ አይተም ቢሆን እዚህ ጋር ይደረድራቸው ነበረ ማለት ነው። አሁን ምንም ስላላየን አያመጣም፣ ባዶ ነው የሚሆነው ማለት ነው። እና እንደዚህ እያደረገን ዩቲዩባችንን እያጸዳን የሌሎችንም ሆነ የእኛንም ሰዓት መጨመር እንችላለን ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። አመሰግናለሁ።